በየትኞቹ አካባቢዎች ላይ ነው ግጭቱ የተከሰተው? መቼ ነውስ ይህ ግጭት የተከሰተው? ይሄ ግጭት በ25 ነው። ሳንቱ ሳይም ከትናንትና ወዲያ መጁ ሙሉቄ ወረዳ የሚባለው አካባቢ ነው። ሉጌ በሚባለው መንደር ውስጥ ነው በተከሰተው ችግር። ደግሞ የተከሰተው ችግር አንደኛ የታጠቀው ኃይል ፖሊስ ነው እዛ አካባቢ በመግባት በንጹሃን ዜጋ ላይ ተኩስ በመክፈት የንጹሃን ዜጋ ህይወት እንዲያልፍና ብዙ ሰው ደግሞ እንዲቆስ የተደረገበት ሁኔታ እንዳለ እና ንብረት የወደመበት ሁኔታ እንዳለ ነው አሁን ያዘን መረጃ ነው። እንግዲህ ምን ያህል ሰዎች ናቸው የተጎዱት? ምን ያህል ሰዎች ሞተዋል? የቆሰሉት ምን ያህል ናቸው? ለመፈናቀል የተዳረጉም ካሉ እንዲሁ አብረው ቢጠቅሱልኝ። አሁን መዩ ወረዳ አካባቢ ሎጌ በሚባለው መንደር ህይወታቸው ያለፈው 49 ወንድና ሴት 12 ቶታሉ ደግሞ ወደ 41 የሚሆኑ ህይወታቸው አልፏል። እንዲሁም የቆሰሉት ደግሞ ወንድ 19 ሴት 1 ቶታሉ ደግሞ ወደ 20 የሚሆን የቆሰሉ ንጹሃን ዜጋ እንዳለ ከዚህ ስጋት የተነሳ ፍራቻ የተነሳ ደግሞ እዛ አካባቢ የሚኖሩ ቀበሌ ወይ ደግሞ አካባቢ የተወሰኑ ሀል ከስጋት የተነሳ የተበታተነበት ሁኔታ እንዳለ ነው መረጃ የሚያሳየን። ጉዳት ለደረሰባቸው ወገኖች እየተደረገ ያለው የአስቸኳይ ድጋፍ ምን ይመስላል? አዎ፣ ለዚህ ኮሚቴ ተቋቁሞ ነው በኮሚቴ እየተንቀሳቀሰ እየተሰራ ነው። እዛ አካባቢ ፈልሶፎ ንብረታቸው ያወደመ በቀያቸው ተመልሰው እዛው ድጋፍ እየተደረገላቸው ነው። ከዛ ተፈናቀሉ ደግሞ መዩ ሙሉቄ ወረዳ የገቡ አሉ። እነሱ ደግሞ በአካባቢያቸው መጠለያ፣ አልባሳትና ውሃና ለሰው ልጅ የሚያስፈልጋቸውን ፍጆታ ከአካባቢው ህዝብ ጋርና ከወረዳ ከበዩ ሙሉቄ ወረዳና ምስራቅ ሐረርጌ በከፍተኛ ስራ እየተሰራባቸው መሆኑን ነው የያዘን ሪፖርትና መረጃ ስታው። እንግዲህ ችግሩ አሁን ያለበት ሁኔታ ምን ይመስላል? አሁን እዛ አካባቢ ያለው በጣም የተረጋጋ አየርና የተረጋጋ መንፈስ ነው ያለው። ምስራቅ ሐረርጌ አስተዳደርም ከወረዳ ጓም ከአካባቢ ጓም ተቀናኝቶ ችግሩ ለማረጋጋት እየተካሄደበት እየተሰራበት ነው። በአሁን ሰዓት ደግሞ ተኩስም የለም፣ ችግርም እዛ አካባቢ እየተከሰተ የለም። ህዝቡም በሰላም መኖር ይዘዋል።